መንግስት በሃይማኖት ውስጥ ሊገባ መግባት የለበትም ሃይማኖትም በፖለቲካ ውስጥ መግባት የለበትም ሌሎች ሃይማኖቶች ላይ ተጽኖ የሚያመጣ አይመስለኝም የራሱ ባህሪ ነው የዶግማ ጥሰት አልተካሄደ ኦርቶዶክስ እንደሆነች ፍደል ቀርጻ ብራና ዳምጣ ምናምን የሚሉት አስተምራለች ፍደል ቀርጻለች ብራና ዳምጣለች ያን ሁሉ ያደረገችው ግን ለግዕዝና በግዕዝ ቋንቋ ለአማርኛ ቋንቋ አይደለም ማለት ነው አማርኛን የስነ ጽሑፍ ቋንቋ አድርጎ ያመጡት ኦርቶዶክሶቹ ሳይሆኑ ፕሮቴስታንቶቹ ናቸው አትሞም ተተርጉሞም ሲመጣ 66ቱ መጽሐፍ ብቻ ነው የመጀመሪያው ኢትዮጵያ ውስጥ በአማርኛ የታተመው 80 አሃዱ ለመጀመሪያ ጊዜ በኢትዮጵያ ውስጥ በአማርኛ የተረጎመው በ1980 ዓመተ ምህረት ነው አማርኛን የገጠመው አይነት ችግር ነው ኦሮምኛውን የገጠመው የፈለገው ኦርቶዶክስ አቅም በየበዓላቱ ከመሄዱ ውጪ አቅም እኔ ራሴ ብዙ ታቦቶችን ቤተክርስቲያን አዘግተን ማለት ነው ኦርቶዶክስን ወደ ከተማ አሰብስበናል አሁን በጊዜ ብዛት ተምረው ወደ መሃል አገር መጥቶ አመራሩን ይዘው ነው አሉ ልክ ነው ተምረን መተን አመራሩን ይዘን ነው አሁን ምንድነው በአጼ ለስላሴ ዘመን ላይ ነው ስታክ አድርገው የቀሩት ሳቸው ስራ አንዳንድ ሰው ምን አገባው እሱ ጴንጤ ነው እሱ ፕሮቴስታንት ነው እሱ ምናምን ነው ይላሉ አሁን እንግዲህ ለበኮመንትም ሊሳደቡ ይችላሉ ዳፋው ይነካናል መጽሐፍ ቅዱስ የራሱን ቃሉን ዋናውን ነገር ያጣ በሰዎች አረዳድ መሰረት ብቻ አይተረጎምም ወይ የሚል ፍራቻ አለ ይሄንን እንዴት ያዩታል እርሱ ፍራቻ አይደለም ግን ይሄንን ድክመታቸውን ለመሸፈን እቺን አባባል ይጠቀማሉ እንጂ የኢትዮጵያ ኦርቶዶክስ ብቻ አይደለም እንዳይተረጎም ስትከላከለ የነበረው እውነትሽን እንኳን መረዳት አይፈልግም አሁንኛ እውነታችንን መረዳት ለማይፈልጉ አብዛኛው የኦርቶዶክስ እምነት ተከታዮች እንደተሳደቡ ነው ይሁሉ ናመት አነሱ መናፍቅ ይላሉ እኛ ደግሞ እነሱን ነው መናፍቅ የምንለው እነሱ ናቸው ሃይማኖትን ያጎደሉት ስለመጀመሪያዋን የራሷ ፓትሪያርክ ስትሾ ቀኖናም ዶግማም ጥሳለች አሁን ምን አዲስ ነገር ተፈጠረ አሁን የት ነው ያሉ እነዚህ ሰዎች የድሮ የኃይለ ሥላሴ ዘመን ላይ ቤተ ክህነት ቤተ መንግስትን በመትመራበት ጊዜ ሁሉን ታዘ ስለነበረ እንደሱ አይነት ሳቤ ላይ ነው ያሉት አብዴት ማደረግ አለባቸው እንደምታለው ኢትዮጵያ ኦርቶዶክስ ከድሮ ጀምሮ ፖለቲካ ተለይታ አጣቀም ሰላም እንዴት ነው? እግዚአብሔር ይመስገን። እግዚአብሔር ክብር ይመስገን። እኛ እንኳን ለቤታችን አዲስ አይደሉም ለህብረተሰቡም አዲስ አይደሉም ብዬ ገምታለሁኝ ግን እኒው ለፎርማሊቲ ያህል እስቲ እንተዋወቅ ስሙትን ማን እንበል? ስሜ ቄስ ግርማ ዘውዴ ይባላለሁ የኢትዮጵያ ወንጌላዊት ቤተክርስቲያን ቤቴል ፕሬዝዳንት እና የታድሶ ዓለም አቀፋዊ አብያተ ክርስቲያናት ህብረት ፕሬዝዳንት ነኝ በእንደዛ ውስጥ ህብረትና ቤተ ክርስቲያን ውስጥ አገለግላለሁ ለማለት ነው። መልካም። ቄስ ግርማ እንግዲህ እንደ ለቃለ መጠይቃችን ፈቃደኛ ስለሆኑ በመጀመሪያ ከልብ እናመሰግናለን። አስከትዬ እንግዲህ ወደ ጥያቄዎች ይገባለሁኝ። የመጀመሪያ ጥያቄ የሚሆነው ሃይማኖትንና ኢትዮጵያን እንዴት ያዩታል? ይህንን ጥያቄ አነሳሁበት ዋናው ምክንያት እንግዲህ ኢትዮጵያ ውስጥ ከ91% በላይ የሚባለው ወይም ደግሞ በጣም አብዛኛው ህብረተሰብ አማኝ የሆነበት ሀገር ላይ ነው ያለነው የኖርን ያለነው እንደሌላው ሀገራቶች አይደለንምና ሀገራችንን ኢትዮጵያንና ሃይማኖትን ለይቶ ማየት አይቻልምና በርሶ እይታ ሃይማኖትና ኢትዮጵያን እንዴት ይገልጿታል? ይሄን መግለጽ ከባድ ነው። ምክንያቱም ቀደም ሲል ሀገራዊ ወይም ደግሞ መንግስታዊ ሃይማኖት በነበረ ጊዜ በመንግስታዊ ሃይማኖት ወይም ደግሞ በሃይማኖት በተሾሙ ነገስታት ስትመራ ስለነበረ ከዛ ትራዲሽን ወይም ደግሞ ተውፊት ለማድ ጋር የተያዘ ብዙ ያልተላቀቁ ነገሮች ስላሉ እና እንደዚሁም ደግሞ አሁን ደግሞ ከደርግ ጊዜ ጀምሮ ከ1960ዎቹ 66 ጀምሮ ያለው ደግሞ ሃይማኖትና መንግስት የተለያየ ስለሆነ በተለይም ደግሞ በደርግ ጊዜ ከ1960 ጀምሮ እስከ 1983 የነበረው እግዚአብሔር የለም የሚል ቲዮሪ ወይም ደግሞ ሪዮት ዓለም ሲያራምድ በነበረ መንግስት ጊዜ ምንም ከመንግስትም ከህዝብም ጋር እንኳን ሃይማኖት እንዳይገናኝ እንዳይያያዝ ተደርጎ የነበረበት ነው። በተለይኛ ስንማር ፖለቲካል ሳይንስ የሚባል ትምህርት አለ ከ7ኛ ክፍል የሚጀምርና አስተውሳለሁ የኔ አስተማሪ ገና መጀመሪያው 7ኛ ክፍል ሲገቡ የመጀመሪያው የጻፉት ብላክ ቦርድ ላይ there is no god በእንግሊዘኛ ነበር የሚሰጠውና እቺን ነበር የጻፉት
እግዚአብሔር የለም ብሎ ነው የጀመሩ ሲጀምሩ ማለት ነው ቁሳካላውያንና ሐሳባውያን ተብሎ በሁለት ተከፍሎ ነው የሚታየ ነበረው ስለዚህ በዛን ጊዜ የነበረው አብዛኛው ሰው ከቤተ እምነት ሰዎች በስተቀር አብዛኛው የማህበረሰቡ ክፍል እግዚአብሔር የለም ወደሚለው ያዘነበለበት ሃይማኖትን የረሳበት ጊዜ ስለነበረ እንደነበረ ይቀጥላል ተብሎ የሚታሰብበት ሁኔታ አልነበረም ግን ውስጥ ለውስጥ ከሙስሊምም የተወሰኑ ከረርሚሉ ከኦርቶዶክስም ሃይማኖቱ አካባቢ ያሉና ከዛ ጋር ቁርኝት ያላቸው ከወንጌል አማኙም እንደዛው አገልጋዩና ደግሞ ወስነው አማኝ ሆነው ክፍል እግዚአብሔር አለ ይላል እግዚአብሔር አለ ያ ሰው አማኝ ስለመሆኑ ራሱ ማወቃት ጨ ምክንያቱም ሰላምታው አሁን እግዚአብሔር ደህና ነህ ሲባል ባሁን ጊዜ እግዚአብሔር ይመስገን ይላል ሰው ሁሉ ዝም ብሎ ያኔ አይልም ማንም ሰው አይልም እንዴና ደህና ነህ ሲባል ታዲያስ ነው የሚባለው በጣም ፖለቲከኛ ከሆነ የፓርቲ አባል ከሆነ ደግሞ ኢትዮጵያ ትቅደም ነው የሚልሽ በጎች ከብቶች ዶሮ ምናምንም ሲታረድ በስመ አብ ወልድ ወይም ቢስሚላህ ምናምን የሚባለው ቀርቶ ኢትዮጵያ ትቅደም ብላችሁ ረዱ ወደ ማለት የተደረሰበት የፓርቲ አባላት የነበሩ ልጆቻቸውን ማስጠምቁበት ወይም ክርስትና ማስነሱበት ሁኔታዎች ነበሩ ግን አንዳንድ ከእምነቱ መለየት የቸገረው ተደብቆ ልጁን የሚልክበት ሁኔታ አለ ለክርስትና ለማስነሳት ማለት ነው ያን ያህል ሃይማኖት ከማህበረሰቡ እንዲለይ ተደርጎ 17 ዓመት ተሰርቷል ከዛም በኋላ ሲመጣ ደግሞ ሃይማኖት ነጻነት ሲታወጅ ሁሉም ወደ ሃይማኖቱ ሲመለስ እንደ አዲስ እንደገና ተመልሶ ተቀነቀነ ቢሆንም ግን በህገ መንግስቱ ላይ ደግሞ ምን ተቀምጧል አንቀጽ 11 ላይ ሃይማኖትና መንግስት የተለያዩ ናቸው ቁጥር 1 እንደሱ ነው የሚለው ከዛ ቁጥር 3 ቁጥር ነው ያለው 2 እና 3 ደግሞ መንግስት በሃይማኖት ውስጥ ሊገባ መግባት የለበትም ሃይማኖትም በፖለቲካ ውስጥ መግባት የለበትም የሚል እንትኖች ተቀምጠዋል ማለት ነው አንቀጾች ወይም ደግሞ አረፍተ ነገሮች አሉ ማለት ነው ስለዚህ በድሮው ካየን አብዛኛው ጥሩ አታችመንት የነበረው ነው ከዛ በደርግ ጊዜ የነበረ ደግሞ የለም የሚል ነው ቀጥሎ በመጣው በያደግ ጊዜ ደግሞ መንግስትና ሃይማኖት አይገናኝም ግን ህዝቡ የፈለገውን ሃይማኖቱን መከተል ይችላል የሚል ነው ስለዚህ እንግዲህ እንደ መንግስት ጋራ ማገናኘት አሁንም ህገ መንግስቱ አይፈቅድም ግን በተግባራዊ ሁኔታ ሲታይ ህዝቡ የዛው ሃይማኖት የተለያየ ሃይማኖት ተከታዩ ስለሆነ ያው ነው ጠቅላይ ሚኒስቴርም የሚሆነው ያው ነው ፕሬዝዳንትም የሚሆኑት ከዛው ውስጥ ተመርጠው ነው ሚኒስቴሮችም ከዛው ናቸው ግን ተጠንቅቀው ነው በያደግ ጊዜ እንዳውም ትንሽ ጥንቃቄ ያለው በቤተ ክርስቲያን ውስጥ አክቲቭ መሆን የለበትም የመንግስት ባለስልጣን ወይም ያደግ አባል ይባላል ባሁኑ ደግሞ በብልጽግና ደግሞ ችግር የለው በዚህኛው መሪ ሆኖ እዛ ሚኒስቴር መሆን የሚችልበት አይነት እድሎች ሁሉ አሉና ስለዚህ ከደርግና ከያደግ ጊዜ ይልቅ አሁን ትንሽ እንትን ያለ ይመስላል ሃይማኖት ጋር ሃይማኖትና የመንግስት አሰራር ተመልሶ የተያያዙ አይነት ይመስላሉ በተግባር ደረጃ ማለት ነው በእንትን ሲናገሩ ግን ጠቅላይ ሚኒስቴሩም ሆነ ሌሎቹ ሚኒስቴሮች ህገ መንግስቱ እንደዚህ ስለሚል ብለው ያው ያለፈውን ህገ መንግስት ማለት አሁን ያለውን ህገ መንግስት አንቀጽ 11 ላይ ያለውን ይጠቅሳሉ ማለት ነው በአንድ መልክ ልትገልጪው አትችም የተለያየ አይነት ታሪክ ስላሳለፍን ማለት ነው እንደሱ ነው የምንረዳው ነው መልካም እንግዲህ ይሄንን ካንሳን አይቀር ይሄንን ሁለት ሳምንት የተፈጠረውን ነገር እንግዲህ ሁላችንም የምናቀው ነገር ነው ኦርቶዶክስ እምነት ተከታዮች ጋር አባቶቻችን መሪዎቻችን ብለን የምንጠራቸው አባቶቻችን ለሁለት የተከፈሉበት ወይም ደግሞ የራሳቸውን ሐሳብ ይዘው ጽንፍና ጽንፍ ይዘው ያወሩ ወይም እየተወያዩ ያሉበት ወቅት ላይ ነው የምንገኘውና ይሄንን ተንተርሰን ሌሎች ሃይማኖቶች ላይ የሚያመጣው ተጽኖ አለ ወይ ሌሎች ሃይማኖቶችስ ከዚህ ምንድነው የሚወስዱት የሚለውን አንድ ላይ ቢመልሱልኝ ሌሎች ሃይማኖቶች ላይ ተጽኖ የሚያመጣ ይመስለኛል የራሱ ባህሪ ነው ይሄኛው አሁን በኦርቶዶክስ ውስጥ የተከሰተው ነገር የአስተዳደር ችግር ነው ወይም የቀኖና እነሱ የሚሉት የዶግማ ጥሰት አልተካሄደም ዶግማ ጥሰት የሚባለው
مسرت أمنتون سكدو ويم سيابلاشو ويم كذا كهيمانوت سيوتو نا ليلة مرت سيستمرونه عون وتوها يا سدستون باباسات ويم أبو نوتش شوموت سوستون بار أبو نوتش ويم باباسات هيمانوت لا يدلم شجراتهم يعني سوتم تياك إيه فتاوي عندنا ويا بقانقاو هزبون مدرسة مدرسة لبتنا مكناتهم يتبي أرثوذكس توحدو بيت كريستيان بوانا نت متتكمو جزء نبرة كجزء كتلو أمارينيانو أهونن قدي ودا أمارينيا ممتاو بكفتنيا تقلنو يا أمارينيا تق قانقا متتكم فلقة ودا يدلا جزء لهونا لزانو أونس كونا لك كتشم كداسيوان بجزء نمتكدسو ملكك سلم ما تفلق عندن دوتشم دعمو بيت كريستيان يتابع قلت عند سوم باتل عندن سويسي نعكرون داوم يملاكتم قان قانو من السماء تم من نعكرو جزنو منامن سيلو أو ميديا لاي سما يعني هل قان قاوعار يتابع كن نعكر الله شو إيهن قان قا ألك مبالو بس جزير راسو أمارينيان يزوف قان قايا درجة شاون عندن دوتشو تساستو سيورون نالن أرثوذكسن ده هو نج فدل كرزا برانا دامتا نزيار غا فدل استمرا منامن ميلو تاستمرا لج فدل كرزا لج برانا دامتا لج يعني هلو يادر رغة چوغن لغئزنا بغئز قوان قوانو لا أمارينيا قوان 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 لما لتنو أمارينيا لمجم مريا قزي بزتنينيا وكفل زمن يتتقموت نغستات يزاقويس ربا منغستنو قتلو كذا بحالان دسفافا يادر رغو ترت يادر رغو درغمو أزعي تدروسنا اچو باسرا سمنت سالاسا سوست أمارينيان يسنس اوف قوان قوان درغو يامتو ترثوذكسو چو سايحونو پروتستانتو چو ناچو ويم يوانجيل آمانيو چو أبا رومي يمي بالو ويم أبنا آمانو أبا أبراهام غبسلاي ترغومو تيمي بالو يمي جمراو يا أمارينيان مزاف قدوسن ياسترغومو ميستر أليس يمي بالو يريفورمد بيتا كريسيان ويم ينيا بيتا كريسيان እምነት ተከታይ ናቸው የግብጽ ኤምባሲ ቆንስላ ማለት ነው በግብጽ ሀገር የፈረንሳይ ኤምባሲ ወይም ቆንስላ ላይ ጀነራል እንትን ነበሩ ሳቸው ናቸው አባሩሚ በዛ ሲያልፉ ወደ ኢየሩሳሌም ሲሄዱ አገኝቷቸው ባኮትን እንደዚህ ብለው ሰው አገናኝቷቸው ከዛ ተከፍሏቸው ቁጭ ብለው ተቀጥረው ተርጉሞ እንዲጨርሱ ተደርገው ተርጉሞ ከጨረሱ በኋላ ደግሞ ወደ እንግሊዝ አገር ተልኮ ታትሞ እንዲመጣ ተደረገ ማለት ነው። ታትሞም ተተርጉሞም ሲመጣ 66ቱ መጽሐፍ ብቻ ነው የመጀመሪያው ኢትዮጵያ ውስጥ በአማርኛ የታተመው 66 ታዱ ማለት ነው። 66 መጽሐፍ ቅዱስ 66 ቁጥር ያዘ ከብሉይ ክዳን 39 ከአዲስ ክዳን 27 ተብሎ አንድ ላይ 66 ይሆናል። ኦርቶዶክስ ግን የምትቀበለው 80 አሃዱ ነው ወይም 81 ነው። እሷ ብታስተረጉመው ኖሮ 81 ነው ብታስተረጉመው 81 ለመጀመሪያ ጊዜ በኢትዮጵያ ውስጥ በአማርኛ የተረጎመው በ1980 ዓመተ ምህረት ነው። ያ ማለት ምንድነው እንግዲህ አልቀረም ወደ ግዕዝ መመለስ ለማይቻል ነው አማርኛውን ተቀብላ 81ዋን ራሱ በ1980 ዓመተ ምህረት ተርጉማ ለህዝቡ ያበቃቸው ማለት ነው። ህዝቡ እንዲያነብ ለንባብ ያበቃቸው። ስለዚህ አማርኛንም መውሰድ ላይ ችግር ነበር። አሁን ደግሞ አማርኛን ከተቀበሉ በኋላ ደግሞ ምን ችግር ፈጠሩ? አሁን ወደ ኦሮምኛው የገሰገሰ ሲሆን ደግሞ አሁንም ልክ አማርኛን የገጠመው አይነት ችግር ነው ኦሮምኛውን የገጠመው። በርግጥ ኦሮምኛው የተተረጎመው በ1889 ነው በኦነሲሞስ ነሲብ ወይም ባገሚችስ የሚባሉ የኦሮምኛ ተናጋሪ ተተርጉሞ በኢቫንጀሊካልስ ወይም ደግሞ የወንጌል አማኞች አማካይነት በወለጋ ሰውየው የሉባቦር ሰው ናቸው ተርጓሚው። በባርነት ተገስተው ወደ ውጭ ሀገር ሄደው እዛ ተመረው አስተርጉመው ይዘው ነው የመጡት። ከዛ ወለጋ ነጆ ላይ ቢላ የሚባል አካባቢ ነው ወንጌሉ የተጀመረውና በነሱ ነው ኦሮምኛው በደሞዛ የተጀመረው ማለት ነው። አሁን ያ የተስፋፋ ከዛ በኋላ ያ የቤተክርስቲያን ላይ የሚሰጠው የወንጌል ትምህርት እየሰፋ እየሰፋ ሄዶ ህዝቡም እየተማረ መጥቶ
መጨረሻ ላይ ደግሞ የብሔር ብሔረሰቦች በ1960 ዎቹ ውስጥ በነዋልልኝ መኮንን የጀመረው ከራሻው ስታሊን የመጣው ቲዮሪ ብሔር ብሔረሰቦች ሁሉ ራሻ የብሔር ብሔረሰቦች እስር ቤት ናት የሚለው አባባል ወደ ኢትዮጵያ መጥቶ ኢትዮጵያም የብሔር ብሔረሰቦች እስር ቤት ሆናለች ብሎ ዋልልኝ የሚባለው የወሎ ክፍለ ሀገር ተወላጅ ልጅ ይሄን ነገር ሐሳቡን አይዲያውን ገስቶ አምጥተው እዚ ፔስት ካረገው በኋላ ብዙ ሰው ተቀበለና አቀነቀነው። ከዛ ጊዜ ጀምሮ ትግሉ ቀጥሎ ሁሉም ብሔር ብሔረሰቦች በቋንቋቸው እንዲናገሩ ተባለ። በርግጥ ቤተክርስቲያን ከዛም ቀድማ በቋንቋ አስተርጉማለች። እኛ በተለይ የወንጌል አማኞቹ ማለት ነው እኛ ያስተረጎምን ሁሉም ቋንቋ ኦልሞስት አሁን ተናንሾቹ ብሔረሰቦች ጭምር የተተረጎመላቸው ነው። ኢትዮጵያ ውስጥ ያሉት ብሔር ብሔረሰቦች በሙሉ በራሳቸው ቋንቋ መጻፍ ቅዱስ አላቸው እና የራሳቸውን ቋንቋ የስራ ቋንቋ የስነ ጽሑፍ ቋንቋ ያደረገላቸው የመጻፍ ቅዱስ ትምህርት ነው ማለት ነው። ኦሮምኛን ጨምሮ ያ የኦሮምኛ ቋንቋ የተስፋፋ መጥቶ በእኛ የቄሶች ልጆች የወንጌል አማኞች የቄሶች ልጆች የነ ዶክተር ነጋሶ ግዳዳሁን የግዳዳ ሶለን የቄስ ግዳዳ ሶለን ልጅ ናቸው። ቄስ ግዳዳ ደግሞ እኔ አሁን መመራበት ቤተክርስቲያን ፕሬዝዳንት የመጀመሪያው ፕሬዝዳንት የነበሩ ናቸው። እነሱ ወደዛ ትግል ውስጥ ገቡ። እነ ሰለሞን ግዳዳ እነ ሌንጮለታ የቄስለታ ዋቀዮ ልጅ ናቸው። ቄስለታ የኛ ቤተክርስቲያን ሶስተኛ ቄስ ናቸው። ከቄስ ግዳዳ ቀጥሎ የቀሰሱ ሰው ናቸው። እነዚህ ልጆች የተማሩ መጥተው የኦሮሞ ህዝብ መብት በተመለከተ እየተናገሩ በመጡበት ጊዜ መብት ያስከበሩ በመጡበት ጊዜ ከዛ በ1983 ያደግ ከገባ በኋላ መጀመሪያው ነገር የተደረገው ሁሉም በቋንቋ እንዲናገር እንዲጽፍ ትምህርት ቤቶች ትምህርታቸውን ካሪኩለም አዘጋጅተው በዛ እንዲሰጡ ነበር የተደረገውና እንደሱ ያደገ መጣ። እንግዲህ አሁን ያደገ መጥቶ ደግሞ የትምህርት ቤቶቹ ቋንቋ ወይም አሁን ለምሳሌ ኦሮሚያን እንወሰድና አሁን በዋናነት የተነሳው ደቡብና ኦሮሚያ ነው። እነዚህ አባቶች ለሁለት የተከፈሉበትና ኦሮሚያ ውስጥ አሁን በኦሮሚኛ ነው ኦልሞስት በዚህ 30 አመት ውስጥ በኦሮሚኛ ነው ትምህርት የሚሰጠው። ከ30 አመት ላይ ያለ ወጣት አማርኛ ይሰማ ማለት ነው። እኛ ድሮ የተማርን በአማርኛ ስለተማርን ነው እንደዚህ አቀላጥፈ ያወራለሁ። በኦሮሚኛ ነው አፈን የፈታሁት። ግን አማርኛ ጎንደሬም ሆነ ሸዋዬ ወይም ወሎዬም ሆነ ጎጃሜ ከኔ በላይ አያወራ በደንብ ከነ ፕሮቨርቡ ማለት ነው ከነ ስነ ቃሎቹ መናገር ይችላል። እነዛ አሁን ያለው ትውልድ ግን አይችልም ወንጌል እንዲደርሰው ከተፈለገ ማለት ነው። እና ይሄ ነገር ለሁለት መከፈሉ ነገር የመጣው ከዚህ ጥያቄ የተነሳ ነው። አሁንም እንግዲህ ይሄንን በአግባብ ያለ ማስተናገዱ ነገር ግጭት አምጥቷል ማለት ነው። አያያዝን እኮ ነው ግጭት ሁሉ ጊዜ ጠቃሚ በዘመናዊ አስተዳደር ሳይንስ ግጭት ጠቃሚ ነው ይላል። እንዳውም ግጭት በአስተዳደር ሳይንስ እኔ ሊደርሺፕ ስለሆነ የተማርኩት ግጭት ፐርፐዝሊ ሆን ተብሎ ይፈጠራል። ስትፈጥረው ግን ጥቅም ለማምጣት ያን ግጭት ስትፈጥር የሚፈለገውን ነገር ለማምጣት ፍጠሩ ነው የሚባለው። እና ወይ በራሱ ይፈጠራል ወይ ራሱ የሚመሩ ሰዎች ይፈጥሩታል ማለት ነው። ለምንድነው ወደ ተፈለገው ደረጃ ላይ ለማድረስ እንግዲህ አሁን ሰዎችም ፈጥረውት ይሁን ነገሮችም ገፍተው ይሄ ማህበራዊ መስተጋብሩ ማህበራዊ እድገቱ አወዳልኩት ነገር ስላደገ ራሱ ዲማንድ ያደርጋል ይጠይቅሻል አምጪ ይሄን ነገር ካልሆነ የጠፋው ነኝ ወይም እንደዚህ የሆንኩ ነኝ ይላል። እና በዛ ምክንያት ጥያቄ ያቀረበ እና ሰዎቹ የኦርቶዶክሶ ሶስቶቹ ጳጳሶች አሁን የተወገዙትና መልሰው ያወገዙት እነሱም አውግዘዋል አይቻለው ሚዲያ ላይና መወጋገዝ ከሆነ ምን ችግር አለው አይነት ነው። እነሱ ተቸግረው ይመስለኛል። ለኛ ጠቃሚ ነው ለኛ የሚጠቅመው ለወንጌላ ማኙ ጥሩ ነው ብለንኛ ምን ወስደው የሲኖዶሱ ውሳኔ ነው። የሲኖዶሱ ውሳኔ የነዛን ውሳኔ ይመታል። እነዛ በቋንቋ ነው የሚሉት በቋንቋ የሚለውን አሁን አንቀበልም አይነት አካሄድ ስለሆነ ከዚህ በፊትም ጠቅሞናል። ኦሮሚያ ውስጥ ለምሳሌ እኔ ኦሮሚያ ውስጥ ነው
بزوم ياغلغل كوت ينور كوتم يتولد كوتم يعد كوتم إنيا مندنا يتقمن يورتودوكس بغيزنا بامارينيا مادرغوانو سلزي إنيا كربن بورمينيا ناستمرالن ودوكسو كونفرت نارغالن يفلغ اورتودوكس عاقم በየበዓላቱ ከመሄድ ውጪ አቅም እኔ ራሴ ብዙ ታቦቶችን ቤተክርስቲያን አዘግተን ማለት ነው ኦርቶዶክስን ወደ ከተማ አሰብስበናል ይሄንን አንድ ቤተሰብ ሚዲያ ላይ ሚናገር ልዑል ሰገድ አባሉ ቀሲስ ልዑል ሰገድ የሚባል ሰው ሉባቦሬ ነበር እኛዛ ወንጌል አገልግሎት በነበረን ጊዜ ኦርቶዶክስ ስላሴ ስነመለኮት ኮሌጅ ተመርቆ መጥቶ ከኛ ጋር ኮሙኒኬት ያደርግ ነበርና ያኔ እንነጋገር ነበር አንድ ልጅም የነቀምት ልጅም ምንድነው ማድረግ ወሩምኛ ነው መስበክ ያለባችሁ እንዴት ነው ሰው ወደ እናንተ ነው ግራ ገባቸው ተምረው መጥተው ሰው ሁሉ በቀላሉ ኮንቨርተር ስለሚሆን ወደኛ እነሱ ግራ ገባቸው ስለዚህ እኛ መቅረፍ ፈለጉ ማለት ነው ይሄ ታቦት አምስት ሰው ሲቀረው ምን ያደርጋል እዛ ሶስት ሰው ሲቀረው ምን ያደርጋል እዛ እንዳውም አንዱ ቤተክርስቲያን መጥቶ ወረዳ ውስጥ በሮይ የሚባል አካባቢ ላይ የነበረ አንዱ ቤተክርስቲያን ባርዛፍ ወድቆ ለሁለት እንትን አደረገው የሚካኤል ወይም ገብርኤል ቤተክርስቲያን ከሁለቱ አንዱ ሚካኤል ነው የሚመስለኝ እንትን አደረገ ስሙን ረስቻለሁ በጊዜ ብዛት አሁን ከ20 አመት በፊት ነው እና እኛን ሄደን ያስነሳ ነው እንትኑን አስቆርጠን ምን ብለን አብቁ ብዬ እኔ ዛላሉት የወንጌል አማኞች ሰጥቼ ኦርቶዶክሶች ከመጡ እነሱ ንብረት ስለሆነ መጠቀም ይችላሉ ለሌላ ግን እንዳትሰጡ ብለን ሁሉ የሰጠንበት አለ ታቦት ከውስጥ ወስደውት ማለት ነው ለምንድነው በዚህ በቋንቋ ከመናገርና ከመስበክ የተነሳ ነው አሁን ይሄንን እኛ ወጥተን سنመስክር ምናልባት ላይ ያሉ እና አቡነ ማቲያስ እና አቡነ ጴጥሮስ እና አቡነ አብርሃም ይረዱ ይሆናል እዛ ያለው እነሱ አሁን አማራ ክልል ላይ አቡነ ጴጥሮስ ደግሞ የኢትዮጵያንም ኮንቴክስት አውቆም ቆይቷል ከወጡ አሜሪካ ነው የቆዩት እዛ የነበረበት ጊዜ ላይ ባለፈው ራሱ እንዳውም ሲናገሩ ዱሮ አጼ ኃይለ ሥላሴ ሚሽነሪዎችን ወደ ዳር አገር ልከው ነበር እዛ አስተምሩ ብሎ እሳቸው እዛ የላኳቸው ሰዎች አሁን በጊዜ ብዛት ተምረው ወደ መሃል አገር መጥተው አመራሩን ይዘው ነው አሉ። ልክ ነው ተምረን መጥተን አመራሩን ይዘን ነው አሁን ምንድነው በአጼ ለስላሴ ዘመን ላይ ነው ስታክ አድርገው የቀሩት እሳቸው አፕዴት መደረግ አለባቸው ደርግ ምን አደረገ ኢያዴግ ምን አደረገ ይሄ እዚ እሳቸው አዛ ቆይቶ ስለመጡ ከቀውሙበት ነው ተነስተው አሁን ሊገጣጥሙ እየሞከሩ ያሉት በዛ ልክም ፕሮቴስታንቱንም ወንጌል አማኙንም ማቃለል የለባቸው መሳደብም መወረፍም የለባቸው ሌላም ሲወርፉ አይቻለውና ስለ ዘላለማዊ ትምህርት ራሱ አያምነው አብዛኛው ትምርታቸው ግራሱ ግዚያዊ ነው ግዚያ ምድራዊ ነው ከዛ ጋር የተያዘ ስለሆነ ስለ ዘላለም ራሱ ኦርቶዶክስናት የምታቀው እንጂ የዘላለም ህይወት ራሱ አያውቁም ብሎ ራሱ እኛ ላይ ሲናገሩ ነበር ምንድነው አፕዴት አላረጉም ራሳቸው አሁን በእንደዚህ አይነት ሰዎች ሲመራ ተቋም ችግር ውስጥ ይገባል ማለት ነው አሁን ኦርቶዶክስን ችግር ውስጥ እየከተቱ ያሉት እነዚህ አባቶች ናቸው በእኔ ማለት ነው እንትኑ ይሄንን ምን እናገራ አንድ አንድ ሰው ምን አገባው እሱ ጴንጤ ነው እሱ ፕሮቴስታንት ነው እሱ ምናምን ነው ይላሉ አሁን እንግዲህ ይሄን ከሰሙ በኋላ በኮሜንትም ሊሳደቡ ይችላሉ ዳፋው ይነካናል ኦርቶዶክስ ሲነካ ሰው ሲጋጭ ሰው ሲጣላ አንድ ሀገር ውስጥ ስለምንኖር ይረበሻል ትልቅ ነው ትልቅ ሃይማኖት ነው ትልቅ ቤተክርስቲያን ነው ስለዚህ እነቷል ሚስተካከልበትን መናገር ማስተማር ማግባባት ተገቢ ይሆናል ስለዚህ በዛ ምክንያት ነው ይሄ አሁን እንደሱ የሆነውና ይሄን ማቻቻሉ ተገቢ ነው የሚሆነው ነው መልካም እንግዲህ እዚህ ጋር እርሱ ያነሱት አንድ ነጥብ አለ መጽሐፍ ቅዱስ ሲተረጉም እኛን መጀመሪያ ላይ አስተርጉመን የነበረው ኦርቶዶክስ አላስተረጉመችም ነበር ከጊዜ በኋላ ነው ኦርቶዶክስ ያስተረጉመችው የሚል አሳተመች ማስተርጉም ሳይሆን የተረጉመው መልሳ አሳተመች መልካም እዚህ ጋር አንድ ነጥብ አንድ ምክንያት የሚነሳው ወደ ሌሎች ቋንቋዎች እንዳይተረጎሙ ዶግማ ይጣሳል የሚል ነው ምክንያቱም አሁን ለምሳሌ እኔ አማርኛ ተናጋሪ ከሆንኩኝና መጽሐፍ ቅዱስ ይተርጎም ብዬ መብት ሰጥቼ ከሄድኩኝ እና አንድ ጉራግኛና አማርኛ በደንብ ተናጋሪ ሆነ ሰው ወደ ጉራግኛ ወይም ወደ ሌላ ቋንቋ ወደ ትግርኛ ወደ ኦሮምኛ ወደ ሁሉም ብሔረሰቦች እየተተረጎመ በሄደ ቁጥር
መጽሐፍ ቅዱስ የራሱን ቃሉን ዋናውን ነገር ያጣ በሰዎች አረዳድ መሰረት ብቻ አይተረጎምም ወይ የሚል ፍራቻ አለ። ይሄንን እንዴት ያዩታል እርሱ? አይ እንደሱ ፍራቻ አይደለም ግን ይሄንን ድክመታቸውን ለመሸፈን እቺን አባባል ይጠቀማሉ እንጂ የኢትዮጵያ ኦርቶዶክስ ብቻ አይደለም እንዳይተረጎም ስትከላከለ የነበረው። የጥንት ቤተክርስቲያን ከኢትዮጵያዋ በፊትም የነበረችው የሶሪያውም የግብጽዋም እንትናም ሁሉ የሚከላከሉት ነው። ካቶሊክም ውስጥ እንዲተረጎም በላቲን ብቻ ነው የነበረው። የመጀመሪያው መጽሐፍ ቅዱስ ወደ እንግሊዘኛ ጆን ዊክሊፍ የሚባል ሰው ሲተረጉም ከፍተኛ ውግዘት ነው የደረሰበት። ሰው በራሱ ቋንቋ እንዲያነብ ሲደረግ እንዴት ታደርጋለ ተብሎ ከፍተኛ ውዝግብ ተነሳ። ግን ተተርጉሞ ሰው ጋር ሲደርስ ሰው መረዳት ጀመረ። አንዳንድ ካህናት በቤተክርስቲያን አካባቢ የሚወጡ የተሳሳቱ ህጎች መጽሐፍ ቅዱስ ላይ ሌሉ ሁሉ ቻሌንጅ መደረግ የጀመሩት ከዛ በኋላ ነው። ከዛ በኋላ ደግሞ ማርቲን ሉተር የሚባለው በ1517 የተነሳው የፕሮቴስታንት እምነት መሪው ከጆን ዊክሊፍ በኋላ የተነሳው ማለት ነው። እሱ ደግሞ ወደ ጀርመንኛ ተረጎመ። በዛ አመት እንዳውም የታይፕ ማሽን የተሰራው በ1917 ነበር የመጀመሪያው። እና መጽሐፍ ቅዱስን ለማስፋፋት ከፍተኛ ገዛ ሰጠ ማለት ነው። ከዛ ወደ ጀርመንኛ እየተተረጎመ ሄደ እንጂ ኦርቶዶክስ ብቻ አይደለችም። ይጣሳል ይሳሳታል አንድ ነው፣ ግን በልቃውንት እኮ ነው የሚተረጎመው። ዝም ብሎ ተራሰው ብድግ ብሎ አይተረጎመው። አንደኛ የሃይማኖት ስነ መለኮትን ያጠና ሰው ነው። ያንን የዛ ቋንቋ ተናጋሪ ራሱ ስነ መለኮትን ያጠና በደንብ የሚያውቅ ቃላቱን ሊመጥን የሚችል በዛ ማህበረሰብ ውስጥ የሚጠቀሙበት ቃላት ተቀራራቢ ከጠፋ እንኳን ተቀራራቢ ካልሆነ በፍሬዝ ነው የሚተረጎመው፣ በሐረግ ተብራርቶ ማለት ነው እንጂ ይሄ ዶግማ የሚጥስ አይነት አይደለም። ዶግማና ቀኖና ነው ያልሽው አንቺ። ቀኖና ያው የቸርች አስተዳደር ማለት ነው። እሱ በየጊዜው ስለሚለወጥ ችግር የለውም። ዶግማው ነው የሚያይቀየረው። ዶግማ ማለት የመጽሐፍ ቅዱስ ቃል ማለት ነው ባጭር ቃል። መሰረተ እምነቶች በዛ ላይ ስለሚመሰረቱ እሱ ከዛ ስለሚወጣ እሱ እንዳይጣስም በብዙ ሊቃውንት እየታየ ነው። ያ ብቻ አይደለም ግን ይሄ አንድ ነገር ላይ ይሄ ደርቆ የመቅረት የአበሻ ችግር ነው። ይሄ ኢትዮጵያዊ ችግሩ ትልቁ ችግሩ ራሱን ቶሎ ቶሎ አብዴት ማድረግ አይችልም። መጽሐፍ ቅዱስም ተናግሯል እኮ መስክሮበታል። ምንድን ነው የሚለው? ነብር ዝንጉርጉርነቱን ኢትዮጵያዊ ኢትዮጵያዊነቱን አይለቅም የተባለው እሺ ብሎ አይቀየርም። ውጭ ሀገር ሂዶ ራሱ ሌላ ቤተክርስቲያን አይቀላቀልም። አበሻ ተሰብስቦ ኦርቶዶክስ ከሆነ ወይ ገብርኤል ወይ ሚካኤል ወይ ማርያም ብሎ ይከፍታል። ጴንጤ ከሆነም ደግሞ ራሱ ይከፍታል ራሱ ወይ ሙሉ ወንጌል መካነ ኢየሱስ ቤቴል ምናምን እያለ ውጭ ይከፍታል እንጂ አበሻ እንደሱ ነው እና መቀላቀል አይፈልግም። አሁን እኛ እምነት ተከታዮች ውጭ ሀገር አለ መክፈት እኮ አያስፈልግም፣ ሂዶ እዛ መቀላቀል ነው። ግን አይቀላቀልም እሺ ብሎ። ቶሎ የመለወጥ እንትን የለውም። በአንድ በኩል ጥሩ የሚሆንበት አለ፣ ጠላትን ከመከላከል አንጻር እንደ ጣሊያንን አይነት ወቅቶ የመለሰው አልቀበልም ብሎ ያ ሁሉ የታገለው ይሄ ካለመለወጥ ባህሪው ነው። ግን ጠቃሚ ነገሮች ሲሆኑም ደግሞ እንደዚሁ ይቸገራል። አብሮ ቶሎ ነገሮችን የመቀበል ቶሎ ራስን አብዴት የማድረግ የማዘመን ከወቅቱ ጋር የመሄድ ከሁኔታው ጋር የመሄድ ከሁኔታው ጋር ነገሮችን አጀስት የማድረግ ነገር ይቸገርና የድሮ ነገር ለብቻ ላይ ነው የሚውለው። እያወገዘ እየሰደበ እየተቃወመ እንትን እያደረገ እውነትሽን እንኳ መረዳት አይፈልግም። አሁን እኛ እውነታችንን መረዳት ስለማይፈልጉ አብዛኛው የኦርቶዶክስ እምነት ተከታዮች እንደተሳደቡ ነው የሁሉን ዓመት መናፍቅ ከስንዴ ጋር የመጣ ከሰልባጅ ጋር የመጣ ከምናምን ጋር የመጣ ይላሉ። ያው እንዳላ ያላዋቂ ንግግር ስለሆነ ትቀበያለሽ ትተያለሽ ማለት መልሰሽ አትሳደቢ፣ መጽሐፍ ቅዱስም ስለማይፈቅድ። በእርግጥ እኛ ስንዴ አምጥቶ ከስንዴ ጋር የሰጠን የለም። ስንዴ ኢትዮጵያ የመጣው የፈረንጅ ስንዴ በቸርች በኩል መጥቷል። የመጣው በ1976 እና 77 ነው። የረሃብ ጊዜ የወሎ ረሃብ የሚባል የትግራይና የወሎ ረሃብ ታቅ ሰምተሽ ሊሆን ይችላል። ያን ጊዜ ነው የመጣው። ያን ጊዜ ያመጣ ነው ደግሞ በዛ አገር ያሉ የእኛ አማኞች ኢትዮጵያ ረሃብ ገብቷል ሲባሉ እርዳታ ሰጠ፣ ግን ለደርግ መንግስት አልሰጥም አለ። የውጭ አገር እንትኖችም አንሰጥም አሉ።
ስለዚህ ለቤተ ክርስቲያን ሰጠን ደርግ ለጦርነትም ሊያውል ስለሚችል ቤተ ክርስቲያን ዲስትሪቢዩት ታደርግ ብሎ እኛን አመነ ያለው ቤተ ክርስቲያን ደግሞ አንዱ የኛ ነው አውሮፓና አሜሪካ ያለው ኦርቶዶክስ ኦርቶዶክስ የለም አውሮፓና አሜሪካ አሁን ኢትዮጵያን ይዶ ከዚህ ካልተከሉ በስተቀር ማለት ነው ወይም ራሻ አካባቢ ላይ አሁን አሉ እንጂ ወስተርኖች ጋር በብዛት የለም እና ካናዳ ናቸው ስንዴ የሰጡት አሜሪካ ነው ስንዴ የሰጠውና ከዛ ነው የመጣው በብዛት ዘይቱም እናም ዘይቱን ለምን እንዳስቀሩ አላቀም ስንዴና ሰልባጅ ነው የሚሉት ዘይት ነበር አብሮ ባሁን ስንሰደብ ዘይት የሚቀላቀልልን ነው አሁን እንኳን ግዴ የሚሰደባ ይመስለኛል ተተዋል ግን ያኔ እንደሱ ይባል ነበር ይሄን ምንድነው ካለመልቀቅ የተነሳ ነው መረዳት እንኳን አይፈልግም ለማለት ነው ስለዚህ እኛ ስንዴውን ደግሞ የሰጠነው ለጴንጤም አልሰጠም ጴንጤ አቡነ ጴጥሮስ ባለፈው እንዳሉት ደቡብ ኢትዮጵያና ምዕራብ ኢትዮጵያ ላይ ነው የነበረው ረሃቡ የነበረው ደግሞ ሰሜን ኢትዮጵያ ነው ሰሜን ኢትዮጵያ የነበረው ሃይማኖት ደግሞ እስልምናና ኦርቶዶክስ ክርስትና ነው የሰጠነው ለኦርቶዶክስና ለሙስሊም ነው ስንዴውን ያበላነው ለነሱ ይሰደቡንኛ ነው ማለት ነው እንደሱ ነው እናስረዳው እነሱ ሲሰድቡን አሁን እነሱ መናፍቅ ይላሉ መናፍቅ ማለት ሃይማኖትን የከፈለ የቀነሰ የጨመረ እኛ ደግሞ እነሱ ነው መናፍቅ ምንለው እነሱ ናቸው ሃይማኖትን ያጎደሉት የጨማመሩበት የማይለውን ያሉት ምናምን ይያል እንኳን አስተምራለን ያ አያስፈልግም መረዳት ያስፈልጋል ማለት ነው ስለዚህ ይሄ በእንደዛ መልኩ ነው የሚታየው ለማለት ነው አስረዘምኩኝ አረ ችግር የለውም በጣም ድንቅ ትምህርት ነው እየተማረን ያለ ነው ገለልተኛ ሆነውም ስለሆነ የሚያወሩት ህብረተሰቡም ምእመኑም በደንብ ሐሳቡን ይረዳል ይካፈላል በያስባለሁኝ ከዚህ ጋር ተያይዞ እንግዲህ አያይዤ የምጠይቀው ከዚህ በፊት አንተ ወይም እርሱ የሚከተሉት ሃይማኖት ላይ እንደዛ አይነት ነገር ተፈጥሮ ያቃሉ ወይ የሃይማኖት አባቶች መከፋፈል ምናልባት ቸርቾችን ያለ ቤተክርስቲያን ፍቃድ ያለ ቤተክርስቲያን አውቅና ወጥቶ የመስራት ወይም ደግሞ ራሳቸውን ፕሮሞት የማድረግ አሉ አንዳንድ ምናያቸው ነው አባቶች ጋር የተፈጠረው ነገር እናንተ አካባቢስ ተፈጥሮ ያቃሉ ወይ ይፈጠራል ብዙ ቦታ ይፈጠራል እኛ በባህሪው አንድ አህዳዊ ቤተክርስቲያን አይደለም የወንጌል አማኞች እየተከፋፈለ ነው ከዛ ጊዜ ጀምሮ እየተከፋፈለ መጥቶ ወደ ብዙ ሺ ደርሷል አሁን ቁጥርም ማስቀመጥም አይቻለም ያ ሁሉ ደግሞ ጋዊ ሰውነት እየፈጠረ መጥቷል ያ እንግዲህ በህግም በእርቅም በይቅርታም በምንም የሚታለፍበት ጊዜ አለ አንዳንዱ ቦታ ላይ ፍቅር ትሸኛለሽ እንደዚህ አይነት ሐሳብ አለኝ ይላል ትችላለህ መብት ነው እንላለን ሌላ ቤተክርስቲያን ስሜ ነኝ መዘገብና እንትን ይላል አንዳንዱ ጋር ደግሞ ንብረት ጋር በተያዘ ምናምን ደግሞ ወደ ህግ ይከዳል ወደ ፍርድ ቤት ታቤት ክርክሮች ይፈጠራሉ ያኔ ደግሞ ህግ ይለየዋል ማለት ነው ንብረት ላይ በተመለከተ ሰዎችም በተመለከተ ግን ሰዎቹ ያው መብታቸው ነው አንዳንዴ ደግሞ እዛ ውስጥ ይሆንና ሌላ ሃይማኖትም ስምን መቀየርም አይፈልግም እንዳሁኑ በኦርቶዶክስ ማለት እኛም ኦርቶዶክስ ነን ሌላ አይደለንም እንዳሉት እንደዛም ይሆንበት ሁኔታ ደግሞ አለ እሱን በንግግር በመከር በርቅ ነው ምንፈታው ጊዜን ሰጠዋለን ኮሚቴ ቋቋማል ወይም ደግሞ አሳራቂዎች መሃል ይገባሉ ወይም ደግሞ መዋቅሮቻችን አሉ ከስር ከሆነ ቀጥሎ ያሉት መዋቅሮች እዛኛው ቀጥሎ ያለው ላይ መዋቅር ከሆነ ከላይ ያለው እስከ የመጨረሻው መዋቅር ጋር ከሆነ ግጭቱ ሌሎች አካላት ለምሳሌ አብያተ ክርስቲያናት ህብረት የሚባል አለ እነሱ መሃል እንዲገቡ እርቅ እንዲፈጥሩ ምናምን ይደረጋል ካልሆነም ከዛው ሰዎች ራሳቸው ተደራጅተው ይመጣሉ ወይም ድልንስ ይሰጥና ተነጋግሮ አንድም ይሆንበት ሁኔታ ይፈጠራል ነበር ግን ያያዙ ሁኔታ እንጂ እኮ ይከሰታል የትም ቦታ ያለ ነው አዲስ አይደለም ይሄ በእኛ ብቻም ሳይሆን በኦርቶዶክስም ተከስቷል እኮ ይሄ ቀኖናና ዶግማን ነው መጣስ የሚባለው ነገር ተደጋጋሚ ተከስቷል ኦርቶዶክስ ውስጥ ለምሳሌ የመጀመሪያው በ1958 የግብጹ ፓትሪያርክ ግብጽ ለኢትዮጵያ ሾመችው ፓትሪያርክ ሲሞት በ1959 ኢትዮጵያ የራሷን ሾመች አቡነ ባስሊዮስ የሚባሉት ማለት ነው
يعني هون سيشوم كجبس فكادو تشينو ممبرة ماركوس يلوت على النسو ماركوس ممبرة هون أبو نمانو داكون هينو كميبال بقدم سيابرا رانبر أبو نبيتروس سيابرا رونبر صافيو مالتنا من دنو ميلوت كأبو نمانو كممبرة ماركوس ندايل لينو كجبسو سيلا يكون نسو بفكاد على تليومكو كزا يتليوت بأمزنو بليلة عن نجاجر لك هون النزي نابون ساور ساوريوس ندارجوت النزام بأمزنو يتليوت من دنو كذبوا هلا برجت من قصة عنام نبرة يا سيد الله سه كذبوا هلا كجب صفاتر أركاس في الجنم يا ساتشون شو مو على وجهه النزيم شبلو من قصة تقبلو يجب كوبتك بيت كريستيان كريالات ساعات فكده لا تشو متى يراساتشون سويتش زي ساتشو راساتشو كمحلاتشو مرتاونو يتنسوت لك أهون النزاي عنه يبلع أكلنا يمرتوت بزانج زي نبروت ياهونو تشو دعمو نابن ساريوس دعمو نابن زي نماركوس دعمو من الدنيا درعوت كبتاتشنو يشوموت كبلعي كمشومنا كبتاتش الله شو متى مستت يتنياونو كبعد يكانونات سات يتنياونو يدعمات سات ميبالو يبلعين ست شومينو ي ي dogmas يكنونام تسات ميهونو مالتنا dogmas النب مسافر كدوساوي أكاهدنو كنوناو dogma أستردادريوي سنو دوس كبايوش بيجي كذا بوساني أستلالله فاتشوك أمي وساني وش مالتنا النسون يعني تسانو يا رجتشو إثيوبيا أرثوذكسي مجمع مريان يراسوا patriarch ست شو كنونام dogmas تسالج أو من أديس نعكر تفتره إند يعني إند شالو تما شالنا ولتني على dogma ኢህአዴግ ሲገባ አቡነ መርቆሪዮስን ባለፈው ያረፉትን ማለት ነው አባረራቸው ከኢትዮጵያ ውስጥ ፓትሪያርክ ነበሩ ፓትሪያርኩ ተባረው አቡነ ጳውሎስን ያው ሲባል እንደነበረው የራሱን ካድሬ ይላሉ እንትኖቹና አምጥቶ ሾመ በኢትዮጵያ ኦርቶዶክስ ዶግማ ሆነ ቀኖና አይቻል ማንዱ ፓትሪያርክ ሳይሞት ሌላ መሾም አይቻል እምነ ሁጉ ግን እሱ ሲሾም አላወገዙም ደግሞ የነበሩት ሲኖዶሱ ነበርኮ አንድ ሰው ብቻ ነው የተባረረው ወይም የተወሰኑ ሰዎች ከሳቸው ጋር ሊሄዱ ይችላሉ ግን ሲኖዶሱ አልፈረሰም ጉባኤ ማድረግ አልተወም በጉባኤው ጊዜ ተሰብስቦ በስራ አስካጁ ወይም በጻፊ በኩል ወይም አዲስ ኮሚቴ አዋቅሮ ተቃውሞ ማሰማት ይችላል ግን ጸጥ ነው ብለው የተቀበለው ቀኖናውን ጥሰው ደግማውን ጥሰው አቡነ ጳውሎስን የሾሙት ማለት ነው። ይሄንንም ተቀብለው አለፉ ምንም ሳይሉ። እንግዲህ ወይ ደግሞ ተቃውሞም ላልሳካለው ይችላል ግን ተመርጧል ሄዷል። ፍቅር ተቀበሉ ሳቸው ሲሞቱ ደግሞ እኚህ መጡ። እኚህ ሳይሆን ማምጣት የነበረባቸው አቡነ ማቲያስን ሳይሆን ማምጣት የነበረባቸው መምረጥ የነበረባቸው በህይወት ስላሉ አቡነ መርቆሪዮስ ባለፈው ያረፉትን ነው ማምጣት የነበረባት ኢትዮጵያ ኦርቶዶክስ ጉባኤው እሱን ተተው ሌላ ፓትሪያርክ አሁንም በህይወት ያለ የመጀመሪያው ፓትሪያርክ አሁንም ሌላ መረጠው ሲኖዶሱ የሲኖዶሱ ጉባኤ ራሱ የጣሰ ነው የመጣው እኮ ለምንድን ነው እነዚህን አሁን ጣሳችሁ የሚሉት ራሳችሁ የሚጽፈው ለምን አይታየው እሱ ሲወስነው ትክክል ነው አሁንስ ያኔ ልብ እንደሱ አይነት የመቀበል በማቀፍ ልብ ስተትን በይቅርታ የማለፍ ልብ ካላቸው አሁንስ እንዳይኖራቸው ምን ከለከላቸው ለምን ረብሻ ፈለጉ ለምን ውግዘት ፈለጉ ለምን እስከ ሞት በሞትም በህይወትም ኦርቶዶክስ ቤተክርስቲያን እንዳትቀበላቸው በሞት ማለት እዛ እንዳይቀበሩ ማለት ነው መቀበር እኮ ህገ መንግስታዊ መብት ነው የዜግነትም መብት ነው አሁን የት ነው ያሉ እነዚህ ሰዎች የድሮ የኃይለ ስላሴ ዘመን ላይ ቤተክነት ቤተ መንግስትን በመጥመራበት ጊዜ ሁሉን ታዘ ስለነበረ ንጉሱም እሷ ስትቀባ ስለነበረ ንጉሱንም ካለ ቤተ ክህነት ካላመነችበት ለምታባረር ስለማትቀባም እንደሱ አይነት ሳቤ ላይ ነው ያሉት አብዴት ማደረግ አለባቸው እነሱ ከዛ ስንት መንግስት እኮ አልፏል ስንት ህገ መንግስት እኮ መጥቷል እና ያንን መቃወም ካልቻሉና ወይም ያንን በይቅርታ ከተቀበሉ አሁን በይቅርታ እንዳይቀበሉ ምን ከለከላቸዋል ሱባኤውን አዘው የሶስ ቀን ሱባኤ አዘዝናሉ በመንፈስ ቅዱስ ነው ሲኖዶሱም ይመራው እና መንፈስ ቅዱስ እንዲናገራል
بزات قمت على لوتوس بسوي وسط مالتنا نجاروت من فسكر دوس انجلي لنجار مثلي هون نشلال بس وسطو كان وسط السوس وسط كان نجاروت ولتنيا كان لا يتبقى يالا نسو سوستنيا كان لا يوي لساتاشو يالا ولتنيا كان لا نسوك زاتاشوني زومت تزعفون انا بابو عينك دي من فسكر دوس انت توكونومي دو من دنومي لو من فسكر دوس عينك ولا ساركاشو رايم لساتاشو نزانم لمكر نانتنم لمكر متاركة أصابم لاك بلاشونا برانجدي كلاشو كتلوت بسجع كجمراشو بسجع ترسونه ميلو زابير زيوست أيجا بامهون راسونه ميشان أنفو إرسبر ساتشونه ميشان أنفو سبايونه مترسنا برباشو مياس تادف كونا غريلا داون دي أي نتنا غر يهونا نغر تفترو غزى بيس بيسات الليش بيعمت الليش بين كمالل نطرو ندزي أي نت شنكت ميفتر نغر دي أي نت بيت كريستيان ميكافل نغر روتو ساني مستتكو አስፈል ለግመህ እዛም ተደጋጋሚ ተፈጥሯል ከዛ በኋላ ደግሞ አቡ ዶክተር አብይ ወደ ምርጫ ሲመጡ ኦርቶዶክስን አስተርቃለሁ ብሎ ተነሱ አሜሪካን ሄዱ ያኛው በአቡነ መርቆሪዮስ እንግዲህ ወደ አሜሪካ ተሰደው በሄዱበት ጊዜ ዝም ብሎ አልተቀመጡ እዚ ያለው ያቡነ ጳውሎስ የጵጵስና ወይም ያቡነነት ሹመት ይሰጣል እዛ ያሉትም ያቡነ መርቆሪዮስም ሹመት እየሰጡ ነበር እዛ የተሾሙት በሙሉ ከሳቸው ጋር ሲመጡ እርቁ ሲፈጠር እዚ ስፍራ ነው የተሰጣቸው sultaan ነው የተሰጣቸው ለምሳሌ ያሁኑ የሲኖዶሱ ጻፊ የሆኑት አቡነ ጴጥሮስ እዛ የነበሩ ናቸው እዚ መተው sultaan አገኙ እዛ በወሰዱት እዚ ማለት ነው ሌሎች ጳጳሳትም ከሀገሩጭም ከሀገሩስትም የተሾሙ አሉ ከዛ የመጡት ማለት ነው ያንን ውጪ የተሾመውን ተሻሽመው እዛ የመጡትን መቀበል ከቻሉ እዚም አሁን እና አቡነ ሳውሪዮስ ሲሻሻሙ እንዳይቀበሉ ምን ይከለክላቸዋል? እንደው ኢትዮጵያ ኦርቶዶክስ ውስጥ ምንም አይነት የቀኖናም የዶግማም ጥሰት ተደርጎ አቅም እነዚህ አሪዮሶች አይነት አድርጎ አሁን ገና ነው ይሄን ችግር ያመጡት ብለው እንደዚህ አይነት ረብሻ ማምጣቱ እንዲህ አይነት ውዝግብ ማምጣቱ እንዲህ አይነት በህብረሰቡ መሃል እንትን እንዲነሳ ማድረጉ ايه ليلى علامه قالوا انا بستقر بايتوبيا اورثودوكس لمد راسه الله يعني لمد اسفلغم يا بروتستانتم هنا كسلمنا لمد موسد اسفلغم بتدغاغامي ايتوبيا اورثودوكس شجر غطموات قانونو انتسالج شجر غطموات دوغمو انتسالج ملسا ارمالج تقبلالج تارقالج هيدالج اهونم تمساساي نغر نو يغطمات انجي منم كزي بفيت يالتفطره نغر ايدلم አሁን ይሄኛው እንደ አዲስ ገና ለመጀመሪያ ጊዜ እንደ ተከሰተ ክሳቴ ሊታሰብ አይገባም ልበሰፊም ለምን እንደሆነ ይሄንን የምናገረው ምን አገባው ሊል ይችላል ያገባኛል ምክንያቱም ቤተሰቦቼ ወንድሞቼ ኦርቶዶክስ ናቸው ባይሆኑም ደግሞ ራሱ እዚህ ጋር ረብሻ ሲፈጠር እዚህ ጋር መንገድ ሲዘጋ እዚህ ጋር ሰው ደም ሲፈስ እዚህ ጋር እንትን ሲል እኛንም ይደርሰናል ቢያንስ ቢያንስ ትራንስፖርት ያሳጣናል ማለት ነው በታክሲ በግራችን እንድንሄድ ወይ ቤታችን እንድንውል ወይ ወጥተን ሱፐርማርኬት ገዝተን እንዳንመጣ እንዳንሸምት ያደርገናል ማለት ነው ምክንያቱም አሁን ወደዛ እየሄደ ነው አሁን ጅማ ላይ ያየነው ነገር አይተ እንደሆነ ወለጋ ላይ አቀባበል ሲያደርጉ ግንቢ ላይ የተደረገው ነገር አይተን ከሆነ ነገሩ ወደ ረብሻ ነው የሚያመራው ስለዚህ ከዚህ ልክ ወደ ረብሻ ከመውሰድ ይልቅ የበፊቱን ልምድ ተጠቅሞ ቀኖናና ዶግማዎቹ ሲጣሱ በነበሩበት ጊዜ በፈቱበት መንገድ መፍታቱ አይቀልም ወይ ማጦዙ ለምን አስፈለገ ፖለቲካ እንድምታ አለው ምን አለው የበፊቱም እኮ ሁሉ ፖለቲካ እንድምታ አለው ኢትዮጵያ ኦርቶዶክስ ከድሮ ጀምሮ ከፖለቲካ ፖለቲካ ተለይታ አጣቀም የነገስታቱም ይጠቀሙባታል ደርግም ሲመጣ እንዳውም ደርግ ደግሞ አንድ ጊዜ ፓትሪያርኩ ራሱ የሰፋ አባል አርጓቸው ነበር ይባላል የሰፋ አባል ሆኖ ነበር እሳቸው እንደገና ያደግም ደግሞ የራሱን ሰው አምጥቶ ሾሞ የተላያየ አይነት መቀለጃ ሁሉ አርጎ ነበር አቡነ ጳውሎስ መስቀል ማውጣት ፈልገው ሽጉጥ ሰው ላይ አወጡ ምናምን ሁሉ እየተባለ ይቀለድ ነበር ምንድነው ማለት የፈለገው እሳቸው ስላወጡ ሳይሆን ካደሬ ናቸው ነው ባጭር ቋንቋ ስለዚህ ከፖለቲካ ተለይታ አጣቀም አሁን ደግሞ የትኛው ፖለቲካ ነው የሚወደደው የትኛው ነው የሚጠላው ነው ካሁን እኮ ልትነጻ ማትችልም አሁንም እየተደረገ ያለው ነገር እኮ ፖለቲካ ነው የኦሮሞ ማህበረሰብ ጥያቄ ያቀረበ ለነሱ ጥያቄ ነው ብሎ ነው እነዚህ ሰዎች
أقربنا لالتقبلوا نمنو يعنن ما تناتوا عيشال موي يعنن ما قبلوا عيشال موي يعنن كما درك سلزي لن يترونو إنيا بروتستانتوش دستاونا انشلم يقاميو سينودوس وساني لبنتي ويم لبروتستانت لونجيل أمانيو هايمانوت بتام كونجونو مكنياتو ين أبونا ساوريوس بأورومينيا النياز بكمباتينيا بولايتينيا بهادينيا ندرساتشاو إنيا نستاكي أرغنال إنيا مكنياتو بيكوان قواتشو ينقرناتشو سلوانا كتراتشن يبزاو ቆሞስነት አለ ቅስና አለ ኦርቶዶክስስ አሁን ደግሞ ምን ጀምረዋል ማለት ነው ኦርቶዶክሶች ፓስተርነትን ማረግ መሾም ጀምረዋል ማለት ነው የመጀመሪያው የነሱ ተሽዋሚ ዮናታን አክሊሉ ነው የዮናታን ትምብት ወነት እንዳይሆን ከፈለጉ ራሳቸው ኦርቶዶክሶች በመቃወም ሳይሆን በተግባር ነው ማሳየት ያለባቸው እኩል ነው የሰማነው መረጃው ቀደም ብለን ሰምተናልኛ ኦርቶዶክሶቹ ከመስማታቸው በፊት የኔ የሆኑትን ለያለው ብሎኛል አለ እዛው ላይ የትኛው ነው የሱ